ልቤን አውጥተው ለሴት ሊሰጡ ነ ልዩ ፍቅር ይዞታልከኔ ደብዳቤ ጻፈና በወረቀት ላ የላከልኝ ማለት ርያዘይ ወደ ሱ መመላለስ ጀመርኩኝ ብሪትንጨት መቀሰሽእያሞ ከዛ በእኔ ይ ሌላ ሰው ታይ ልከራሳት አካባቢ ላይ ወጥቼ ሳይ እሱ ቁባ ቆሞ ሲያወሩ አው መጠጣ ጀመርኩኝ ማጨስ ምናምን ጀመርኩኝ ሲጋራ ውላ ጀመርኩኝ ማለት ነው እሱ ጥሎኝ ሄደ የአምስት ወር ርጉዞኝ ቀርጉዞኝ ርጎኝ ምበላው ነገር ውላ አጥቼ ማለት ነው እና እና በቃ እዚ ጋ ወጋኛለች ማለት ነው ከተወሰነ ሰዓት በኋላ ግን እናት ያረፈች እየመጣ እንደዚህ ከነካይም በኋላ እኔ ምን እንደማደርግ አለቀም ያ ነገር ከተፈጸመና ከሆነ በኋላ ነው ግን እማቀው ማለት ነው ልቤን ወስደው ለእናታቸው ሰተው ከቤታችን ጠፍታለች ብለው ሪፖርት ሊያደርጉ እንደሆነ በአረበኛ ሲያወሩ ሰምቼ መጣውት ላለች የዛሬ ባለታሪካችን በልጅነቷ የተጻፈላትን የፍቅር ደብዳቤ ተቀብላ ካፈቀረችው ልጅ ጋር ቤተሰቦቿን እንቢብላ ብላ ትወጣለች እሱ ከሌላ ሴት ጋር ግንኙነት እንዳለው ስታቅ ልቧ ይጎዳና ተመልሳ ወደ ቤቷ ትሄዳለች ሕይወቷን ለማሸነፍ አረብ አገር ሄዳ በርካታ የሆነ ፈተና ገጥሟታል የሚያሰራት ሰው መተት ያስደረጎባት ያላመነችበትን ነገር እያስደረገ ህይወት ውስጥ በርካታ የሆኑ ስቃዮችን እንድታስተናግድ አድርጓታል እዚህ በማን ያዝ ዋርሸቱ ግቢ ተገኝታ ታሪኳን ትተነፍሳለች አብሯችን ቆዩ የትም እንዳትሄድ እዚህ ለመተንፈስ ስለመጣሽ ከልብ አድርጌ አመሰግናለሁ ከሁሉም ያዝናናኝ የልጅነት የፍቅር ታሪክች ነው ከዛን ጀምር እንደት ነበረ የመጀመሪያ ፍቃኛ የሰፈሪ ልጅ ነው ሱቁቅር ቅርብ ስለነበረ እሱ ቪዲዮ ቤት አለው እዛ በምመላለስ ሰዓት ያየኛል እሱ ማለት ነው ከዛ ያው ልጁ ፍቅር ይዞታል ከኔ ያው ደብዳቤ ጻፈና በወረቀት ላይ ላከልኝ ማለት ነው እሺ ያን ደብዳቤ እኔ ገልጬ አየሁት ልጁን እኔ አስቤውም አላቅም አለሜውም አላቅም ግን እሱ ግን ይመለከት የነበረ ያን ደብዳቤ ካነበቡ በኋላ ግን እኔ ራሴ የሆነ ስሜት እንትና ላይ ፍቅር የያዘ ወደድኩትኝ ና ወደ እሱ ጋር መመላስ ጀመርጎኔ ማለት ነው እሺ ከዛ በዛ ቃ መመላለስ ጀመርኩኝ ሱቅ እራሱ ስላክ ማለት ነው እሱ ጋር ሳደርስ በፍጹ በቃ እሱ ጋር ደርሽ ነው ተመልሽ ቅርብ ነው ሱቁ ግን እሱ ጋር ውጭ ይሄ ሰላም ብዬ ከእንደገና ነው ወደ ቤት ራሱ የምመለሰው ማለት ነው ቤት ምን ከዛ ቤተሰቡ አያቁ ደብዳቤ ራሱ ደብቄ እሱ ካሴት ምናምን ይሰጠኛል የዘፈን የነ ታምራት ዛ ነበረ በብዛት ሀኪሚነሽ ምናምን የበዛ ሰዓት እና ያንዘፍ አዎ ይሄን ሆማይሪ ምናምን ጌት ሆማይሪ ማለት ነው አዎ ለከለ ይነበረ ለዛ ያንክሳ ካሴት ራሱ ኬት እያመጣሽ ነው ምናምን ይሉኛል እና ዘፈን በጣም ነበረ ነው ቤታችን ቴፕ ነበር ቴፕ ነበር ቤታችን እሺ ምንሽ ቀየ ቴፕ ነበረ በሷ ነበር መስማሞክ ይሄን ካሴት ኬት እያመጣሽ ነው ይሉኛል በኋላ ግን ተነቃቢ ማለት ነው እንዴት ተነቃብሽ በቃ ታወቀብኝ እሺ ቶች አወቁ እና ከዛ በኋላ ቀሪያ ዘይ ወደ ሱቃ መመለስ ጀመርኩኝ ከዛ ማብሸት ተጀመረ እና ታይት ልኝ አልችን ደግሞ አልቶ ታይት ልኝ አልቶ ከቤት ጥዬ ወጣው ማለት ነው እሱም ብለሽ እሱም ብዬ ከዚ ጋር ዛው መኖር ጀመርኩኝ ማለት ነው በጣም ወደርኩት እዚ ጋ ራሱ ጅንበንትነቅሶኝ ነበረ የነቀሰኝ ደግሞ በንት ክብሪት ጫት ማለት ነውነበርየሚ የምትል ታይለች በክብሪት እንጨት ነቀሰሽ እያደሞ እኔ የሚዛ ሰዓት ላይ ምንም ማለት ነው ስሙ ኦኬ ጋር ስንኖር ስንኖር በኋላ ላይ ማምሸት ጀመረ እሱ ማምሸት ጀመረ ልጅ አለችኝ እናት ማለት ነው ይሄ ልጅ እኩል አንቺ አይሆነሽም ልጅ ነው ግን አንቺ አይሆነሽም አንቺ ጉብዝ ተማሪ ነሽ አንቺ እንደዚህ ጠንካራ ሴት ነሽ እንደዚህ በቃ ታያለች የምሰራውን ነገር ማለት ነው እና ከዛ በኋላ ላይ ኔ ምንም ሳው እየደጋገምኩ ሰው ማለት ከዛ በእኔ ላይ ሌላ ሰው ማለት እንዴት አወቅሽ አንቺ ከእሷ ጋር ግንኙነት እንዳለው ሰው ነገረኝ ከዛ አላምንም ብያንን ነገር አልተቀበልኩ ተኩኝ ከዛ በስንተኛው ቀን አንድ ማታ ላይ ል አራት ሰዓት አካባቢ ላይ ወጥቼ ሳይ ሱቁ ጋ አብረ ቆሞ ሲያወሩ አየው ከዛ አንድ ሁለት ቀን አየው በቃ ምን ተሰማሽ ግን አሁን አንቺ የምትወጅ ሰው ቤተሰብችን ጥለሽ ትምህርትሽን ላይ ከምትማሪበት ከደና ቤተሰብ ሁሉ ነገርሽን ሴትነትሽን የሰጠሽው ሰው ሌላ ሰው እንደሚያፈቅርና ከአንቺ ውጭ ከሷ ጋር ጊዜ እንደሚያሳልፍ ስራ ቦታ ላይ ቆሞ እየተሳሳቀ ሲያወራ ምን ተሰማ ተናድጃለሁ በጣም ማለት ነው ግን እዛ ምንም እንትን ለመረበሽ ምናምን ነገር እና ጠየቅኩትኝ ዝምብላ ብላ ካሴት ልገዛ ነው የምትመጣው ይገባል ካሴት ልትከራየ ነው የምትመጣው እንጂ ምንም እንትን የለንም ከእሷ ጋር ምናምን ግን ያ ነገር እየቀጠለ መጣ ከዛ ወደ ቤተሰቦቼ ገባውኝ ማለት ነው አስታርቃኝ እሷ እናት እያው ሱናት የእሱ ወደ ቤተሰቦች ገባ እንደገና ሌላ ፍቅር በነገራችን ላይ ዘውላ አፍቃሪ ነኝ ምን አይስተውን ይሄንኛው ደግሞ ትምህርት የንጌ ተማርኩኝ ላይ ሙዚቃ ቤት ተቀጠረ መስራት ጀመርኩ እኔ ማለት ነው ያው እንትኑ ምናምን ስላለኝ ስለማቅ ከአጠገቡ ጁስ ቤት አለ ጠዋት ነው የሚመጣው የኔ ሱቅ ሳይከፈት ከዛ ልክ ሳይ በዱ ላይ ቆሞ ነው ማየው ሁሌ ከዛ ጁስ መጋበዝ ተጀመረ እዛ ጁስ እየጋበዘ የሚገለኝ የፍቅር ግንኙነት ተጀመረ ማለት ነው ከዛ የፍቅር ግንኙነቴን እንደጀመርኩኝ ከእሱ ጋም በቃ ሱያው በጣም ያለ ሰው ነበረ እነዛ ነገሮች እኔ መጠቀም ጀመርሱስጥባሽ እኔም ሱስ ገባው ማለት ነው ይህ ነገር ሲሆን ያው ቤተሰብ አያቀ መጠጣት ጀመርኩኝ ማጨስ ምናምን ጀመርኩኝ ሲጋራውላ ጀመርኩኝ ማለት ነው ስተኛው ዙር የማን ያዟልሽቱ የቡድን ስልጠና ነው ይህ ስልጠናችን መንፈሳችሁ እንዲነቃ አለም ላይ ውስጣችሁ ለማንኛውም ስኬት እንዲበቃ የሚያደርግ ነው በርካቶች ተምረው ራሳቸውን አውቀው ተለውጠውበታል እርስዎ ደግሞ በ 13 ተኛው ላይ ይሳተፉና ህይወቶን ይቀይሩ ያለም ቦታ አነስተኛ ስለሆነ ወደሮ 97 2920 አሁኑን ደውሉና ተመዝገቡ እና በዛ መካከል ህይወት ይበ እነዚህን ነገሮች በምጠቀምበት ሰዓት እየታመው ግን ልቤን ልቤን ያመኝ ነበረ በጣም በቃ እና ማቆም አልቻልኩ በቃ በዚያው ቀጠልኩኝ ማለት ነው ከሱ ጋር በቃ እሱ በጣም ነበረ የሚጠጣው መጠጥ በት እዛ አሁንም ጥይ ቤተሰቦች ወጣ ቤተሰቦችን ጥርሽ ጋር መኖር አሁን ቤተሰቦችን ጥይ ወጣው እሱ ጋር መኖር ሳይሆን ሆቴል ሆቴል ተከራይቶ ነው ያለው ሆቴል አ ስራሽን እየሰራሽ ነው ግን ስራ የኔ እየሰራው ማለት ነው ሆቴል ተከራየ ሆቴል ውስጥ ከሱ ጋር አብሬ መኖር ጀመርኩኝ ማለት ነው አብሬ መኖር ጀመርኩ ሆቴል ከዛ በቃ እንወጣለን እንጠጣለን እንጨሳለን በቃ እንደዚህ አይነት ነገሮች ተጀመሩ ከዛ በቃ ልጅ ተረገዘ ማለት አረገዝኩኝ ኦኬ ትምርት እየተቋረጠ አሃ የቴምብላስ ላይ ተማሪ ነበርኩ ትምህርት የተቋረጠ ልጅ የተረገዘ ከዛ ልጄን እርጉዞ እሱ ጥሩኝ ሄደ የአምስት ወር እርጉዞ ወደ ሄደ ወደ ውጭ ሄደ ማለት ነው የእሱ ጓደኛ ነበረ እሱ በጣም እግዚአብሔር ይዋርከው ነው ምለው ሌላ ምንም አለልም እና ከጠገቤ አልተለየኝም ነበረ አልተለየኝም ከጠገቢ አብሮኝ የሚፈልገውን ነገር እያደረገልኝ ሱ የአምስት ወር እርጉዞ ሳይ ነገረኝ ምንም ሳይ ላይ ጥሎ ሄደ ማለት ነው ከዛ ቤት ተከራየ ራሴ ማለት ነው ከዛ እሱ ጋር ስደውልለት መጣ በቃ ተከታተለኝ ልክ እንደሱ እንደማል ተንከባከበኝ ማለት ነው ቢክራ እየከፈለልኝ የሚያስፈልገኝን ነገር እያመጣልኝ እያበላኝ እዛው እያጠጣኝ ምን እያለኝ እንትማለ ጀመርኩኝ ማለት ነው እርቡኛ ቃል ብልታመኛል እርቡኝ ማለት ነው የተከራዩት ቤት የነበረ ቀበና አካባቢ መድሃን ያለን ቤተ ክርስቲያን አለ እዛ አካባቢ እዛ አካባቢ ነበረ የተከራዩትኝና ቀር ቀርጉዞኝ እርቦኝ ምበላው ነገር ሁላ አጥቼ ማለት ነው እና ስላሴ ቤተ ክርስቲያን ስላሴ ቤተ ክርስቲያን ሁሉ ይዳሉ ጧጧት እየተደሰው እና እዚህ እጂ አለቅሰ ነበር በቃ ለምን እንደ ጌታ ሆይ ለምን እንደ እንደዚህ የምታደርገኝ እኔ ሁሉ ፍቅር እንጂ በቃ ምሰጥ ያለሁት ሌላ ነገር አልነበረም እያልኩ በጣም በቃለቅስ ነበረ እና የስላሴን ጸበል ነበረ በጣጣ የስላሴን ጸበል ቢያንስ ለአንድ ወር ያክል በስላሴ ጸበል ምግብ ሳልበላ ምንም ታቃለ ጸበል ከጠጣ ጠዋት ላይ ምንም ነገር አይሰማኝም ረሀብ ይባል ስሜት የለኝም በፍጹም የለኝም እና እንደዛ ከቆየ በኋላ ያው ሱም በማከል መጣ እየተንከባከበኝ ምን እያለኝ የሚያስፈልገኝን ነገር እያደረገልኝ ቀን ደረሰ ማለት ነው ቀኔ ደርሶ ሞልጄ ጊዜ ደረሰ ና ሞልጄ ጊዜ ከደረሰ በኋላ ምጤ መጣ ምጤ ሲመጣ ብቻ ኔ ዋንም የለኝም ጊቢ ውስጡ ደግሞ ብዙ ሰውንትን አይለም ና ያው ምጤ ሲመጣ ያው የሚፈስ ደማለኝ ያው ሲፈስ ማን በአካባቢ የለ እንትን አልኩ ማለት ነው ሄድኩ ቤት አኪም ቤት ሲሄድ ቀንሽ ደና ነው አረ እንደዚህ እኮ ቀንሽ ደና ነው አለቺ ከዛ በኋላ ምን ተመልሽ ቤት መጣው እቤት ስበጣው አሁንም ማልቻው አልኩኝ ተመልሽ ይሄድኩኝ ከዛው ይደርሰሻል በቃ ወደዛ ወደዚህ በይ ተባልኩኝ ማለት ነው እቤት መጥቼ ግን እንትም ማለት አቃቴ መንቀሳቀስና መሄድ አቃቴ የጓደኚ ሚስት የሱ ጓደኝው ሚስት ነበረች ዛን ከባቢ አይደለም ሌላ ጓደኛ አለ እዛ አካባቢ ነበረች እና ስደውልላት ታክሲ ዛመጣች ታክሲ መጣች እና ቶሎ ብላ ወሰደች ወለድኩኝ ባይገርምክ እየወለድኩኝ ይዘምር ነበረ እንደዚህ መዳን ያለም ቤተክርስቲያን አለእና ከጀርወ ይሰማኝ ነበረ እየወለድኩኝ ነበረ ነበር እንዲቻ አታምጭም እንዴት ዘመ ያለሽ እዘምር ነበረ መዝሙር ማለት ይሰማኝ ነበረ መዳን ያለምና ምጥ ያል በጣ አስር ሰዓት ገባው አስራ ሁለት ሰዓት ወልጅ ወጣው ህመም የለም ምን የለም ምን የለምወንድ ወለድ ልጅ እያልኩኝ ቤተሰቦች መምጣት ጀመሩ እየመጡን ትሪት ማለት ምግብ ምንም መምጣት ጀመሩ ከወለድ በኋላ አውቀዋል አውቀዋል ምክንያቱም ልጆች ሆነን ቤተሰቦቻችንን አንሰማ ሁል ጊዜ ነው አሁን ይህንን የምታየው ልጆች ካላችሁ ለፍቅር ጓደኛ ለጓደኛ ብላችሁ ለጊዜ ስሜት ብላችሁ እናንተን የወለዱ የሚያፈቅሩ እናትና አባቶችን አትሰሙ እነሱን ጥላችሁ ትሄዳላችሁ እነሱን ታስቆስ ስላላችሁ ታሳምማላችሁ ምንም ጥያቄና መልስ የለውም ግን በወደቅንም ሰዓት ተመልሰው እነሱኛ ጋር መጣታቸው አይቀርም እና ሲመጡ የነበረው ነገር ምን ነበረ እኔ ሳያቸው ነው ያው ጎሮ ቤቶቼ ይጠይቁኝ ነበረ ማለት ነው ጎሮ ቤቶቼ ስለሚጠይቁኝ ይሰማሉ እነሱም ሰሙ መጡ ከዛ ሳያቸው ደነገጥኩኝ ምንም አለ እኔ ክፋት የለኝ ውስጤ ቂም አሊዝም እንደ ኖርማል ሆኜ እንትን ማለት ነው ምንም አላልኳቸውም መጡ ምግብ ይዘው ከዛ በኋላ እየደጋገሙ መምጣት ጀመሩ ማለት አባቴ አይመጣም ለምን አባቴ አይመጣም ግን በማካከል ላይ ግን እናቴ አረረች ያኑ ለዛ ጋ ነበር እናቴ በማካከል የሞተችውና በጣምእናይ እናቴ ንኑ መውለዴ ምናም ሳልታቅ ነው ገና የሞተችው ማለት ነው እሳ የምጀመረው ታሪክ ይጋ ነው እናቴ በማከል የሞተችው በማካከላችሁ ጥሩ ነገር ተፈጥሮ ነበር ይቅርብልሻት ነበር እናቴ አሳዝኝሻለው በድየሻለው ብለሽ ነገርሻት ነበረ አይደለም እዛ ጋ የተፈጠረ ነገር ነበረ እናቴ ልጅ የሌላቸው ሴትዮ ነበሩ እሺ እና እኔ በአካባቢ ላይ ታዛዥ ነኝ በቤታችንም በአካባቢያችን ታዛዥ ነን ለሰዎች ማገልገል ወዳለው ብያለው መስራት ወዳለው ሰብ ገብቼ ነው ምሰራው ሰዎችን ማገልገል አሮጊቶችን ማገልገል ምናምን ውስጤ ሰላም ይሰማኛል በጣም አርጉቶችን አገለግል ነበር ስራ ነበር እንደ ልጆች ልጅ አላቸው ግን ትልልቆች ናቸው እና እኔ እንዳድግ እሳቸው ቤት ለሳቸው ሰጠችኝ እናቴ ማለት ነው ከዛ ለሳቸው ሰታኝ እነሱ ቤት በጣም ጎረምሶች አሉ በጣም ትልልቆች ልጆች አሉ እዛ ቤት እያደግኩኝ ትምህርት እየተማርኩኝ ምናምን እዛ ቤት በጣም እሰር አለ እለፍ አለ ሰራተኛም አለ ግን ያው እንደ እዛ እሳቸው ጋገባው ማለት ነው እናቴ ሰጠችኝ ከዛ እዛ መኖር ስጀምር ነው እናቴ በቃ ያው ከዛ ጋር የነበረኝ ብንጅልጠት ታቅ ነበረ ታይ ምናምን ትላይ ነበር ብያሃለሁ እና በመካከል ላይ እናቴ እንደዚህ ቡና ይዥ እንደዚህ ደጅ ላይ ቁጭ ብዬ ቡና ልክ እንደዚህ የኛ ያልኩ ሴትዮ ቤት ወደ ላይ ነው የኛ ተፈር ደግሞ ታች ነው ወንዝ አካባቢ ነው ፒያሳና ፒያሳና ራኪ ነው የሚገናኙበት ወንዝ አለ እና ቅርዛ ወንዝ አካባቢ ነው የኛ ቤት ከዛ እዛ ጋር ጩኸት ተሰማኝ ማለት ነው የሆነ ጩኸት ሲሰማኝ እንደዚህ ልክ አንዴ ቡናሆን እንደዚህ ምትት እንዳረኩ ጩኸት ሰማ ማለት ነው ምንድን ነው ብዬ እንደዚህ ጣላረኩና ቡናይን ዳገት ነው እንደዚህ ወደታች እየሮጥኩኝ ሲወርድ ይጫጫሃሉ ምንድ ነው ብዬ ሳይ እናቴ ሰው ቤት ገባች ገባችና ቡና ነው የጠጣቸዋል ቡናና ትንሽ ፍርፍር ነው እና እነዛ ቤት ትንሽ የሆነ እንትን ነበረ ቅራል ነገር ነበረሆነ እንደ መቃረን ነገር ነበረ እዛ ቤት ገብታ ቡና ነው የጠጣችሁ ቡና ጠጣችና ትንሽ ቡና ቁርስ ነው የጎረሰችው እና በቃ እዚ ጋ ወጋኛለች ማለት ነው እሺ ከዛ ወደቀች ማለት ነው እናት ወድቃ መሬት ላይ ከዛ አንስተው ወደ ሆስፒታል ስራ ሚኒክ ሆስፒታል ጉኒ ውገኝ ብላ ወደቀቹ ሚኒክ ሆስፒታል ውስጥ ኦፕራሲዮን ኦፕሬሽን ተደረገች ኦፕሬሽን ተደረጋት ደናናት ተብላል እና ደናናት በቃ ምን ምን ትሪላትም ተብሎ ከተወሰነ ሰዓት በኋላ ግን እናት ያረፈች እዛው በልታ እንደወጣች ነው አዎ በልታንዶ ወጣች ደጅ ላይ ደግሞ ልብስ ያጣሽ ነበረ እና እና ሰዎች አልተጠየቁም ተጠየቁም ምን ምን ብለስ ጠይቃለ ምን ማስረጃለ ምንም ነገር እንትን ይለህ ይከን ነሱ ያጋኑ ቡና ጠጥተው አንድ ቀን ቆም ሲቀም ሳይወጣቻሉ ጥለኛ ነበሩ ከዛ ፊት ትንሽ የሆነ ገራ ነገር ገራ ለምስሙት ነገር ትንሽ ዋል ነው ከዛ ምን ሊኮስፒታል ወሰነው ትንሽ ሆስፒታል ትንሽ ለቆይ ፕራሲን ተደረገች ያው ሞተሽ ማለት ነው ቃል ዳነች ሞተች ምንም ግን እግዚአብሔር ወደደውን ይወስዳል ምንም ማለት አይደለም እሱ ነው ተበቃይም ምንም በቀለን እኔ ይበቀልላቸዋሉ ይላል እና በዚያ ምን እኔ እና ከዛ ወደ ቤቴ አልተመለስኩም እሳቸው ጋር መኖር ጀመርኩኝ ከዛ ያው ልጅ ነው እንደርኩዞኝ ነው እንዳልኩ ወለድኩኝ ከዛ በኋላ ወደ ቤቴ ተመለስኩ ማለት ነው ከቦ ቤተሰቦች ጋር አባቴ ትምጣ ብሎ ማለት ነው ትምጣ ብሎ ወደ ቤተሰቦች ካገባሁኝ ቤተሰቦች ጋር ገብች ምናምን ወደ አረብ ሀገር እህቴ የነበረች አረብ ሀገር እዚህ ግን አንድ በጣም እኛ ሀገር አሁን ያለ ነገር አለ ሰው መድኒት አድርጎ ሰው ላይ ምግብ ይሰጣል ቡና ይሰጣል ይሰጣል እና ሲጋ ነው ፍጹም የሆነ ሃይማኖት የሚያስፈልገው ከመብላታችን በፊት በጣም ጸሎት ማድረግ የተለመደው ለዛ ነው መጥፎ መንፈስ ቢኖር እንኳ ሰው በሃይማኖቱ ጸሎት አድርጎ ለምሳሌ አማትቦ ቢበላ ያረክሰዋል እምነት ካለ እኛ ግን ያው በሰላም ስለምንደክም ችግርም ስላለብን እምነታችንም ደግሞ ችግር ስላለበት ለጨለማው አሰራር በቀላሉ እንጠቃለን እና ሁል ጊዜ እግዚአብሔርን እያሰቡ ፈጣሪን እያሰቡ ከሱ ጋር ሆኖ አንዳንድ ጊዜ ያወጣናል። በእርግጥ እምነት ኖሮን ብንሞትም ቅድም እንዳልሹ ወደሚወደም ፈጣሪ ዘንድ ነው የምንሄደው እና ሀገሪቱ በመተት የተበከለች ስለሆነች ሁን እንደዚህ አይነት ስራ ስለምሰራ ሰዎችን ኮርስ ሳደረግ የመድኃኒት ነገር የጥንቁላ ነገር ይሄ ብዙ መንፈሶች አሉ ሀገራችን ላይ ያሉ ህዝባችን ያሰሩ በእግዚአብሔር እንዳንባረክ ያደረጉ ወደ ጦርነት የሚወስዱ ብዙ መጥፎ መንፈሶች አሉ በአዳም ልኮ አለ እና ይህን በአዳም ልኮ ጨለማን በብርሃን እንደምንዋጋ ይሄን በአዳም ልኮ ልንዋጋ የምንችለው ፍጹም በሆነ ሃይማኖትና እምነት ነው ይሄ እምነት ደግሞ ልባችንን አጥረተን ከእያንዳንዱ ነገር በፊት አስቀድመን ጸሎት ማድረግ መቻል አለብን ቤቱ ጋር ጠላት ሊመጣ እንደሚችል አይታወቅም እና አይዞሽ እናቶች በእርግጠኝነት ጥሩ ሰው ከሆነች እግዚአብሔር ጋር ነው በእርግጠኝነት ነበረች በቃ ለሰው ተላላኪና እሷ የእሷን ባህሪ እንትን ነኛ ለሰዎች በጣም ነበረ የምታገለግለው በጉልበቷ እና የእሷን እንትን ነው እኛም ወርሰን ለሰዎች እንደዚህ ታዛዥ እና እንትን የሆን ማለት ነው ግን እግዚአብሔር የወደደው እናደርገይወስዳል ከዛ በኋላ ነው እንግዲህ በጣም ዋናውና እና ክሪቲካል የሆነው የህይወቶች ታሪክ የተጀመረው ባለቤቶች ግን በዛው ቀረ በቃ ጠፋ ጠፋ አልመጣ አይ መጣ እኔ ጋር ባይመጣም እዛ ሆኖ ሊደውልልኝ ነበረ ማለት ይደውልልኝ ነበረ ከዛ እንገናኝ ነበር ምናምን ግን ማለት ነው እኔ በቃ ከታደረግኩ ህይወቴና አቆምኩ ከሱ ጋር ማለት ነው ግን አዲስ አበባ ላይ መጣ ይመጣል በአመት በሁለት አመት ወይ በሶስት ወር ምናምን ልጁን እየመጣ ያያል ማለትነው ልጁን በጣም ነው የሚወደው እየመጣ ያያል ምን ይላል ደግሞ እሱን ራሱን ነው የሚመስለው ቁጭ ራሱን ነበር የሚመስለው ያው ይመጣል ያያል ምን ይላል በኋላ አሁን ድረስ የለም ከኔጋ አደላችሁ በኋላ ወደ አረብ ሀገር ሄሽ አረብ ስተኛው ዙር የማን የቡድን ስልጠና ነው ይህ ስልጠናችን መንፈሳችሁ እንዲነቃ አለም ላይ ውስጣችሁ ለማንኛውም ስኬት እንዲበቃ የሚያደርግ ነው በርካቶች ተምረው ራሳቸውን አውቀው ተለውጠውበታል እርስዎ ደግሞ በ13ኛው ላይ ይሳተፉና ሕይወቶን ይቀይሩ ያለም ቦታ አነስተኛ ስለሆነ በ 77 2920 አሁኑን ደውሉና ተመዝገቡ አረብ ሀገር ሄጄ መስራት ጀመርኩኝ ማንኛውም ኢትዮጵያ እንደሚሰራው ሰው ቤት ተቀጥሮ መስራት ጀመርኩኝ ከዛ ሆቴል ፈት አለብኝ አለ ሰውየ ማለት ነው ሰውዬ ሆቴል መክፈት አለብኝ አለ እና እኔ በማካከል እህቴ ነው ስርኳት የኔታና ሸህት ነበረች እና እሷ ቤት እንድሰራ እኔ ሆቴል እንድሰራ ከዛ ሆቴል በጣም ሙያ አለኝ እና ወሰደኝ ሆቴል መስራት ጀመርኩኝ ምጥደው ድስት ማለት ነው እንዴት ብዬ እንደምናገር በጣም ትልቅ ነው ድስቱ ማለት ነው ቢያንስ አንድ ሶስት አራት አይነት እሰራለሁ የተለያየ ምግብ ማለት ነው ሩዝ ነው ሩዝና እንደ ወጥ ነገር እሰራለሁ እና ቴካዊ ነው ማደርገው ከሱ ጋዛው እሰራለሁ እ የሚሰራል እ ግን የተወሰነ ጊዜ ሰራው እሱ በታመመ ሰውየው ማለት ነው ታመመ ከዛ ራሴ መስራት ጀመርኩኝ ሽንኩርት እየከተብኩኝ ምን እያልኩኝ በቃ መስራት ጀመርኩ ራሴ ቴካዌ ነው ማድረገው ማለት ነው እየሰራ ሆኝ ቴካዌ አድርጌ ወደ ውጭ ይዘው መቶ ሰዎቸው መታ ይወስዳሉ ማለት ነው በጣም በጣም ከስተመር ወደ እኔ መምጣት ጀመረ በጣም ስራይን እየሰራ እያለ እሱ ትንሽ ይጠጣል ሰውየው አረው ይጠጣል ትንሽ ይጠጣል እና እዛው ቁጭ ብሎ ኔ ትቶኝ እሱ ይጠጣል መጠጡን ቁጭ አድርጎ ተደብቆ ነው ሚገብ የሚጠጣ ነው አይደለም ባህሬ ይፈቀዳል መጠጥ እዛ ባህር የለ ችግር የለ ባህር ነበርኩና ትንሽ የካርቶና የካርቶኗ ወይን የለችም እሷን ነበር ውሃ የምትወርደው ተከፍታ እንደውሃ ምትወርዳለች የምትወርዳለች ወይናት እሷን ነው የሚጠጣ የነበረው አንቺ አጠጭም ነበረ ከዚህ ቀደም ሶስት ስለነበረች ምናምን ነገር የለም ጠፋ ጋር ሱሴ በቃ ልጅን ኮልድኩ በኋላ እንትን ካልኩ አረገዝኩኝ በኋላ እነዛ ነገሮች አቆምኩኝ አቆምኩኝ ስላሴ ቤተክርስቲያን ነበረ በቃ እዛው ነውለው ማታ ሲሆን ወደ ቤት የምመለስእንዳያስቸግርሽበቃ እዛው መዋል ጀመርኩኝ ማለት ነው አያቸው የሚገርም ስትራቴጂ ሱሴ ያለባቸው ሰዎች የሃይማኖት ተቋማቶች ውስጥ ሄዳችሁ ቀኑን ብሎ አሳልፋችሁ ማታ መውጣት ትችላላች ውስጣችሁ ውስጥ ንትን በእውነት ና ልጅን ካረገስ ያ ነገር ቆመ ለምን እንደሚጎዳ ልጅን እንደሚጎዳ አቃለ ስለማቅ ያን ነገር ከት ማድረግ እንዳለብኝ አቆምኩኝ ስላሴ ቤተክርስቲያን ጌልኩኝ ጠዋት ወጣለሁ ማታ ነው ቤት የምገበው ማለት ያን ጸበል ከጠጣሁኝ ምንም ምግብ የለም ምን ለምንም ምንም ነገር አይሰማኝም በቃ እና አሁን ይሄ ሰውዬ እንዳልኩክ ይጠጣል እና በቃ መጮ ጀመረ ሲጠጣ ሁለት ለት ይጠጣል መጮ ይጀመራል በቃ ስራ ጋር መስራት አልቻልኩም እኔ እሱን ጫልስ ማሰራለ ከዛ በኋላ አንዲ እንዲ ሲስ አልሰራም በዬ ወደ ቤት ተመለስኩ ከዛ መማታት ጀመረ ማለት ኦኬ መማታት ሲጀመር አንዲ ሄዳል አልኩ በቃ እኔም እህቴ ማለት ነው አዎ እን ሄዳለን ብለ ቆረጥ ቆረጥ ያለው ሳኔ ማለት ነው አትቺ ማለት አትጂም ሲል ይሄዳለ በራሴም ቆርጬ ቢሆን ይሄዳለ አልኩኝ ማለት ነው እኔ ምህረቴ ማለት ነው የዛ ደግሞ ደሞ ብራ ባይገርም እግዚአብሔር ነገር ይገርመኛል እኔ ብራስ አስቀምጥ ነበር እዛ ማለት ነው ከዛ ትክክለኛን ቆርጠም ማለት ነው ለመነችኝ በጣም ነው የምትወደኝ ምስታለችው ለመነችኝ ማለት ነው እኔ ጋር በቃ ሁለታቹ እኔ ጋስሩ እሱ ሆቴሉ ሌላ ሲያስገባልቺ ከዛ በኋላ አይ አልፈልግም ወደ ሀገራችን ምን ሊመታ ይመጣ ማለት ነው ተደባደብን ከሰውዮ ጋር አዎ ታደባደብን ሴትዮ ገብታ ማhall ማለት ነው ከዛ አሁን ምትኪ ኩረጭልን ቢያውጥ ብር ሰጣሁት እሺ ከዛ ትኬት አልቆርጥም እኔ ጋር ትሰራላችኋለች እሷ በቃ በጣም ትፈልገናለች ለምን ታማኝነን ስራችንን ከልባችን ነው የምንሰራው እኛ ኢትዮጵያኖች ውጭ ላይ ያለኑ ከልባችን ስለምንሰራላቸው አንዳንዶቹ ይወዱናሉ። አንዳንዶቹ ደግሞ ለከፋት የተሰማሩ እና ትኬት ተቆረጠ ማለት ነው ትኬት ተቆረጠ ወደ ሀገራችን መጠን ቤተሰቦቻችን ጋር ማለት ነው እህቴ ነበረች እዛ ከዛ በፊት እህቴ አስር አመት ባህሪ ላይ ነበረች ከዛ ወደ ኢትዮጵያ ተመለስን ከዛ እኔ እንደገና ስደት አልበቃም ተመልሽ ወደ አረብ ሀገር ሌላ ቦታ እሷ እህቴ የነበረችበት ቤት መሄድ ፈለግ ታላቀ ከዛ እዛ ሄድኩኝ እኔ ማለት ነው ተመልሽ ወደ ስደት ሄድኩኝ እዛ ሰውዩ ባሰራው ዚሰራው ይሰራው ከአንድ ከሁለት አመት በኋላ ደርሼ ሱጋስ ሁለት አመት ሰርቼ ኢትዮጵያ ገብቼ ከእንደገና ከሄድኩ በኋላ ግን ነገሮች ተቀየሩ ማለት ነው ምን በቃ ታሽ ጀመረ ሰውዩ ማለት ነው አንቺ አዎ እሺ እኔ ምን ማለት ምንም አልነበረም መጀመሪያ ላይ አልነበረም ሰላም ነበረ ከዛ እኔ መነካካት ጀመረ በቃ ስራይን መስራት አልቻልኩም ተው ብለው ምን ቢያለኝ ምናለኝ መነካካት ጀመረ ማለት ነው ከዛ በቃ እኔ አንችን እወድሻለሁ በቃ እወድሽ አለው አላገባም ልጆች የሉትም አራት ልጆች አሉት ሚስቱ ሞታለች ሚኖረው ከልጆቹ ጋር ነው የሚኖረው እና እህቴ እዛ ቤት ነው የሰውየው ሚስቴ ሞታችው እሺ ከዛ በቃ አንቺ እኔ እና ይህ ድቶኝ ነው መፈልገው ይላል ከዛ በብጹ ምን ያንተ ለሆን አልችል ምን ይሰራተኛ ሆነኝ ለሳራ ነው ያመጣኝ ስራይን በሰራ ስራቱ ምን ነው መሰራው ከዛ በኋላ ግን የተጠቀመው ነገር አላቀ ምንድነው ያረጋው ይመስል መተት እሺ ይሆነ ነገር አሰርቱ ይመስለኛል ለኔ ያቃ እና ከዛ በኋላ ግን ጻሎት ጀመርኩኝ እኔ እሺ ጻሎት ማረግ ጀመርኩኝ ጻሎት ሳረግ ይመጣና በሬን ያንኳኳል እሺ በሬን ሳንኳኳ ምን እያደረግሽ ነው ይለኛል እኔ ዝም ነው ምለው እሺ ከዛ በሬ እንዲሊከፍት ሊከፍት የኔ ቁልፍ ነው እንዲ ሊከፍት ይታገላል የኔ በር ግን ቁልፍ ነው ከዛ ጸሎቴ ስጨርስ ምን ፈልገ ነው ብዬ ስከፍት አይ ምን እያደረግሽ ነው ብዬ ነው እንዴ ኩኝ ነው ከመቼ ወዲህ ነው ፀሎቴ ጀመርሽው ማለት ጀመር ከመቹዲ በፊት አልጸልይም ነበር አልጸልይም ጻሎት ትጄ ነበር አልጸልይም ነበር እና ከዛ በኋላ ጻሎት ማድረግ በሲጀመር ግን እንኳን እሱ ልጆቹ እየመጡ ልብስ ተኩሽ እያሉ ማንኳ ኮጀመሩ ዋው ጻሎት በመጀመርበት ማለት ነው ከዛ ኪችን ሲገባ በቃ ይመጣል እንደዚህ ነካካ ደረገኝ አላቀም በቃ ራስን ትቻለሽ ምን እንደምሆን አላቀም ቀጥብዬ ነው በቃ ክፍሉ ምሄደው ቀጥብዬ ቀጥብዬ እሺ በቃ ምን እንዳደረገ ራሱ ያን ነገር እንትን ካለ ከተፈጸመ በኋላ እን በቃ ስነቃ ነው በቃ ራሴን ስነቃ የሆነ ውስጥ የሆነ ኃይል በቃ በጣም ነው ማለቅ ሰው በቃ ክፍሌ ገብቺ ብዬ ነው ማለቅ ሰው ከዛ ይሄ ነገር መደጋገም ጀመረ ማለት ነው የማውስ ሱፐርማርኬት ይዞኝ ይሄዳል ካሉጣውኝ ይመታኛል እኔ ደግሞ በህይወት ምናለብኝ ትንሽ ፍርሃት ነገር አለብኝ እና እፈር ሰዎችን አከብራለው ግን እፈር አለው ውስጤ ማለት ነው እና ሱፐርማርኬት ማርኬት ይወስደኛል የፈለግኩትን ነገር ይገዛልኛል ይህን ውሰጅ አልፈልግም ካልኩ መመታት ነው በቃ ይዞ ድርግም ምንም ያደርግልበቃ ኔ የሚያስፈልገኝ ነገር ለራሴ ማለትነውእንድታይለት አልፈልግም ነገር ስለው ካላልኩ ድርግም ነው የሚመታይ ማለት ነው ሱፐርማርኬት ውስጥ ለሳምናምን ምንም ነገር ሪስፔክት ምናምን ነገር የለውም በተፈጥሩ ማለትነውፖምንም ነገር በቃ ይመታኛል ጀርመንበ ከዛኋላይ ግን ይስቃል ምንም እንዳተፈጠረ ለማስመሰል ማለት ነው ከዛ በ እንደዚህአንንደም ሱፐርማርኬት ይዞኝ ወጥተው ማለት ነው በበጣም ና ያስለቀሰኝ የዛ ሰዓት ሂጂ ውጭ አለ ከሱፐርማርኬት ማለትነው ሂጅ ውጭ ሲለኝ ወጥቼ በርላ ቁጭ ብዬዛ መኪናው ስር እሱ መኪና ስር ቁጭ ብዬ ስቅስቅ ብዬ ነው ያለቀስኩት ምንድን ነበር ያሳቀሰሽ በቃ ለምንድን ነው ውጭ ያለኝ በቃ ለምንድን ነው ውጭ ያለኝ እንደሆነ ታቃለ ያንን ቃል አልፈልግም በማለቴ ነው በቃ ቀሚስም ሆነ የፈለግኩትን ነገር በቃ ቢቃል ከዛ ካልፈለግሽ አለ ሂጅ አለ ውጭ ነ ሂጅ አለ ከዛ ወጥች እዛ መኪና ስር ስስቅ ብዬ ማልቀስ ጀመርኩኝ ከዛ ከተኔሳ በኋላ መጣ ምኪኡን ከፈተ ጊቢያለኝ ገባን ወደ ቤት ገባን ማለት ነው ግን ያ ነገር ተደጋገመ በቃ እየመጣ እንደዚህ ከንካይም በኋላ እኔ ምን እንደማደርግ አለቀም ያ ነገር እና ከሆነ በኋላ ነው ግን እማቀው ማለት ነው ተመልሽ ግን ወደ ኢትዮጵያ ያመጣ ሆይ ከዛ እንደገና ተመልሽ ወደ ሱ ሌላ ነገር አይታየኝ ወደ ኢትዮጵያ መጥተሽ ወደ ሱ ነው አላቅም እዚህ ከመጣሽ በኋላ ምንም የሚሰማሽ ነበር ታስቢ ነበረ በጣም በጣም ነው ማስበው በቃ የትም ቦታ የትም አገር ላይ ሄጂ መስራት በቃ እንደማልችል ነው ማስበው ምንም አይምሮ በቃ ተደፍኗል በቃ እነሱ ጋር ብቻ ነው ማስበው ያለውት እነሱ ቤት ብቻ ነው ሄጂ መስራት የምችለው ነው ብዬ ማስበው ውስጤ በቃ ሌላ ነገር የለም ኢትዮጵያ ያለረፍት ለቤተሰቦች ገንዘብ ለአባቴም ገንዘብ ይልካል ለቤተሰቦችን ገንዘብ ይልካል በቃ ይህ እንኪ ይለኛል አልቀበልም ካልኩ መታለሁ ከዚ ወደ ኢትዮጵያ መጣው ተመልሼ ሄድኩኝ ማለት ነው እሺ እሱ ጋር ተመልሼ ሄድኩኝ አሁንም ነገሮች እንዳሉ ሆኑ ማለት ነው አንቺ እኔ ብቻ ነው መሆነን ብቹ ግን እኔም በሆነ ነገር አስሮኛል እኔ ዚህ ስመጣ ምንም ምንም ነገር አይታየኝም ቤተክርስቲያን ሄዳለው እኮ ጸሎት አድርጋለሁ በቃ እዛ ጋር የሚሄድን እንጂ የማስበው ሌላ ነገር የለም ሌላ ቦታ ግን እጅ እነመሳል አላስብ ሰውነት ያለው ቤተክርስቲያን ነው ልብሽና እና ያለው እሱ ጋር ነው ጋር ነው መተት እኮ እንደዛ ነው የሚያደረገው የልጅ መተት መስተፋቀር መተት የአጋንንት አሰራር ሰው አንቺ ላይ መተት ሲያሰራብሽ የሚቆጣጠረው ልብና ሀሳብሽን ነው ደጋግመሽ እሱ እንድታስቢ እንድታስቢ ያደረግሻል ደጋግመሽ የምታስቢው ነገር ደግሞ በሙሉ ሌላ ነገር ይጋረድብሻል እንዳለ ገባሽ አሁን እኮ ከቀልባችን እኮ አይደለም አብዝኞቻችን ትምህርት ገልጠን አይነበብልንም ቤተክርስቲያን ሄደን የምናስበው ያን ሰው ነው ቪዲዮ አሁን ይሄን እያዩ ሀሳባቸው ሌላ ቦታ ይሁን ሰዎች አሉ ሰይጣን ሲያጠቃሽ የሚያጠቃው ልብሽን ሀሳብሽን ነው የሚያጠቃው ከዛ ደግሞ አንቺ ይሄንን አሰራር ስለማታቂ ሀሳቡ ሲመጣ ከአንቺ የመጣ ይመስልሻል አንቺ ወደሽው አንቺ አፍቀረሽው ይመስልሻል ይሄ ግን የአጋንንት ሀሳብ ነው መጥፎ ሀሳብ ነው ትክክል እንዳልሆነ እኮ ሚያስሽ ታቀዋለች ግን ተደጋግሞ ሀሳቡ መተቱ ሲመጣብሽ ታቆሚና ጥለሽ ወደዛ ትሄጃለች ማለት እሺ ከዚያ ሆነ ከዛ በኋላ በቃ ይህ ነገር እየተደጋገመ መጣ ከዛ ምን ማድረግ ጀመርኩኝ አቆም አልኩት በቃ እንተ እንደዚህ እያረኩ ነው መቆም አለበት አቆም ስለው ጊዜ አላቆም አለ ታቆም አላሉ ያለበለዛ ነው ፖሊስ ነው ፖሊስ ጣቢያ ነው የሚሄደው አልኩት በዛ አላቆም አለ እንደዛ በቃ ጣባው ተቀየረ ማለት ነው ነገር አታደርግም ብዬ መጋት ጀመርኩኝ ከዛ ፀባዩ ተቀየረ መጥፎ ነገር ማይምሮ ላይ መሳል ጀመረ በራሱ ላይ ማለት ነው እኔ ለመጉዳት አንቺ ምግብ ላይ እንደዚህ ልክ ምግብ ሰጥቼው ሰርቼ ምና ምግብ ሲበላ ምንድነው እዚህ ምግብ ላይ ያረክሹ ማለት ጀመረ ማለት ነው መጥፎ ነገሮችን ማሰብ ጀመረባናት ልጆን አታም ነው ከዛ ካልበላክ ተ አምነሀይን ያመጣኸኝ አምነሀይን ደግሞ የሰራውት ነገር መብላት ካላመንክብኝ አትብላው ተወ ብለዋለው ማለት ነው ከዛ ይበላል ማለት ነው ከዛ እንቅልፍ ይመጣ ይላል እዛ ቁጭ ብሎ እየበላ እንቅልፉን ያንቀላፋል በቃ ሊሆኑ ነገር አይመሮ አይመሮ ለመበረዝ ማለት ነው የኔን አይመሮ ለመበረዝ እንዲ ራሴን ተጠራጠሬ ራሴን ራሴንንትንድል ማለት ነው ግን እኔ እግዚአብሔር ከኔ ጋር ነው የኔ ልብ የሚያውቀው እግዚአብሔር ነው ከዛ ምንዚ በተደጋጋሚ እንደዚህ አይነት ነገሮችን ሲናገረኝ ምንድን ያደረኩት እንትን አለኝ በቃ ምንም መስራት አቃት በቃ ወደ ሀገር የላኪኝ ብለው አለክሸማለኝ በድግብዬ ቤቱ ቤትም ጥ ወጣ ፖሊስ ጣቢያ ፖሊስ ጣቢያ ሄድኩ ፖሊስ ጣቢያ ሄጄ ምን ነው ምናምን አሉ በቃ እኔ እንደዚህ እንደዚህ ተፈጥሯል ቤት ውስጥ እንደዚህ እያደረግሽ ነው ይለኛል ምናምናም ብዬ ተናገርኩ ፖሊሶቹ ይዘንሽ ሉይዘንሽኒድ ሲሉ ይዘንሽ ሲሉኝ እናንተ ታረጋጉታለች ትነግሩታላችሁ ምናምን ብዬ አሁኛ እናስማማችኋለን ትገቢያለች ተባልኩኝ ማለት ነው ከዛ ገባሁኝ ተስማሚቼ ምናምቁጭ ካልኩ በኋላ ፖሊሶቹ ማስማሙኝ ተመልሰው ሄዱ ፖሊሶቹ ሄዱ በኋላ በቃ ስፒሶኑ ምናምን ምናምን ነፃ እንደሆነ ፍንትናሉ ማለት ነው ከዛ ምበላ ምግብ በቃ ይምጣል አቃ ሙሉ ምግብ አልበላችሁ ተባለ ምግብ እዛ ምግብ ላይ ምን እንዳደረጉበት አላቅም እግዚአብሔር ነው የሚያውቀው ያ ምግብ ከበላው በኋላ ለሊት ላይ መተኛት አልቻልኩም ሳ እንትን ያዘኝ በቃ መተንፈሳ አቃተኝ ሳል ያዜኝ በቃ ሳል ብቻ ሁንኩኝ እና ይ እንደዚህ የምተነፈስበት የለም ይሄን ድምፅ ያወጣል በቃ ትራሴን ምንምት መቀመተኛ ታልቻልኩኝ ከዛ መሬት ለወርጄ ቁጭ አልኩ በቃ ቁጭ እንዳልኩ ያው ሳላለ ምናለ በተንፈስ ማቅፎኛል ሳለ ምንንም ይሰማሉ እኮ ከዛ መጥተው እንኳ ምን ነው አላሉኝ ለምን እዛ የሆነውን ነገር ያውቃሉ ከዛ ነጋ ከዛ በኋላ ግን ሰላም አጣሁኝ በቃ እነዚህ ነገር እየተደጋገመ መጣ ማለት ነው ጸሎት አደርጋለሁ ጸሎት አደርጋለሁ ስበላም ጸሎት እያደረግኩ ምን እያደረግኩ ግን ያው ሳሉ ምናምን አለቀቀኝም እየተደጋገመ መጣ ያ ነገር ማለት ነው ከዛ ወደ ሀገር የላከኝ በቃ ኔ መስረት አልፈልግም እዚህ አሞኛ ላልኩት በቃ ጭንቀት ይዞኛለ ወደ ሀገር ላከኝ ስለው ጊዜ ሽንካልጨረሻ አለከሸም ትልከኛለ ከዛ ጭንቀት ያዘኝ በቃ ጭንቀላቴ ማለት ነው ከዛ አንድ ማንም የለውን ቤት ውስጥ ቁጭ ብይ ልጁ ከስራ መጥቶ እንደገባ እጄን በቢላ ቢላ አንስቼ እጄን ይሄ እጄ በቢላ እንደዚህ ክስክስ አድርጌ እንደዚህ በቢላ እጄን እንደዚህ እንትን አልኮት ማለት ነው ከዛ ደሜ እየፈሰሰ ነው ከዛ በቀየ ጮኩ ነው ከዛ ትልቁ ልጅ መጣና እየሮጠ መጣ ምንም ሽ ነገር አለ ምንም አልኩ ምናም ነገር አልኩ እንደዚህ ግን ታቃለ ቪዲዮ እየቀረጸኝ ነበር አሃ ቪዲዮ ልጁ ማለት ነው ከዛ ቪዲዮን ከቀረጠው በኋላ ግን ተበለሶ ጥሎኝ ሄደ ቢላውን ራሱ አልቀማኝም ከጂ ከዛ እንደዛ ያደረኩኝ ሰው ስራ ሄዶ ነበረ ደሜ እንደዚህ እየፈሰሰ ነው ከዛ መጣ ከስራ ማለት ነው ሰው መጣ ነገረው ከዛ ነገረው መኝታ ቤት ቁጭ ብያሉ እያለቀስኩ ነው ከዛ ምንዳሌ ታቃለ ሰውየው መጣነ መኝታ ቤት ይገባ ምኖር ሽ ምናምን ነገር ምንም እጅን ሲያው ደም ነው ከዛ እንደዚህ አየውና እዚህ ጋር ኳደ ለሚቆረጠው እዚህ ጋር ነው የሚቆረጠው ከዛ በቃ ምንም ነገር አላልኩትም ከዛ ነው ብዬ ቁጭ ቤት ውስጥ አንድ ነገር አልሳ ከዛ ቤተሰቦች ይካደውላሉ እንደዚህ እንደዚህ ብዬ እናገራለሁ በኋላ ላይ ልጅ ይላክልኝ ብለው አባቴ እንትናለው በጥሩ ሲይዘው ወደ ሀገሬ ገባው ማለት ነው አገር የገብቼ ይሄ ነገር እንደዚህ ተፈጥሮ አገር የገብቼ ግን ተመልሼ እሱ ጋር ይርኩ ስለ ኦነት ጋውነ ተመልሽ እንሱ ቤት ይርኩ ማለት ነው ከዛ እነሱ ቤት ይርኩ ይሄን ነዛ ነገሮች አልተፈጸሙ ግን መጥፎ ነገሮች መታሰብ ተጀመሩ በእኔ ላይ እሷ በቃ በቀልን ያዙ ማለት ነው ፖሊስ ጋር ወስዳናለች እነሱ ደግሞ የንጉስ እንትን ነበሩ የንጉስ ንትን የተሳሰረ ነው እንት ናቸው እና ንጉስ ነው እንት ናቸው እና በንጉስ የተሳሰሩ የነሱ ደም ምናምን ሆ አለባቸው እና ከዛ በቃ እኔ መበቀል ጀመሩ እንዴት ኛ ነዛ ፖሊስ ጣቢያ ወስደ እንዴት ታዋርደናለች የሚል ነገር አሉ ማለት ነው ከዛ እንደዚህ ስንሰራ ስንሰራ የነገር ነገር መደጋግም ጀመረ ውሃ ስሰጠው አንች ውሃው ላይ ምን አድርገሽበት ነው ማለት ጀመረ ምግብ ስሰጠው አንቺ ምግብ ላይ አንቺ እነሱ የሚያደርጉትን ነገር ወደ እኔ አዞሩ ማለት ነው እነሱ ናቸው እኔ ላይ የሚያደርጉት እኮ እኔ አደለውም እነሱ ላይ ማደርገው ከዛ እንደዚህ ትራሳችን ላይ እንደዚህ ነገር እኔ ትራሴ ስተኛ መተኛት አልችልም በቃ ጭንቅላቴ ቦታይን ቀየረ እንደዚህ ስተኛ ነው መተኛት ወይ ጥዬ ነው መሬት ላይ መተኛት የምችለው በቃ ውሃ ራሱ ስጠጣ ማለት ነው ውሃው እንዲስጠጣው በቃ የሆነ እንትን በረኪና በረኪና ነው የሚለኝ በቃ ስጠጣው ውሃው በረኪና በረኪና ነው የሚለኝ ግን ጻላቆምኩም ጻልጌ የጠጠዋሉ ያንን ውሃ ምግብም ስበላ ጻልጌ ያን ምግብ እበላለሁ ግን እነሱ መጥፎ ነገር እያሰቡ መጡ ከዛ በኋላ እንዲ ሲለኝ ተመልሽ ፖሊስ ጣቢያ ሄድኩ ማለት ነው ተመልሽ ፖሊስ ጣቢያ ሲሄድ ምን ሆነች ነው አሉ እንደዚህ እንደዚህ እንትን ተደወለ ኤምባሲ ኤምባሲ ተደወለ ኤምባሲዎች መተወሰሉ ማለት ነው አንቺ ማለትሱ አንቺ ምግብ ላይ የሆነ ነገር ታረጋ ያለሽ ማለት ጀመረ በሰዎች እንድጠላ አንቺ ትራስ ላይ የሆነ ነገር ማድረግ ትቻለሽ አንቺ አይንሽ በቃ ምን እኔ እኔ በመለው ማለት ነው አሁን ሰዎች እኮ አይንሽ ያምራሉ ይሉኝ እንድቁጭ ብለ እንደዚህ አንድ እናወራ ነበረ እና ሰዎች እኮ አንዴ አይንሽ ያምራሉ ይሉኛል እኔ በምለው ነገር እሱ መጥፎ ነገርን ማሰብ ጀመረ ገባ እኔ በምናገረው ነገር እሱ መጥፎ ነገር ማድረግ ጀመረ እና እኔ ክፋትም የለኝም ምንም የለኝም ምን የሚያውቀው እኔ እግዚአብሔር ብቻ ነው ከዛ ፖሊስ ጣቢያ ሄድኩኝ ፖሊሶቹ ወደ ኤምባሲ ወሰዱኝ ማለት ከዛ ወደ ሀገር እንደገና ወደ ሀገር ተመለስኩኝ ወደ ሀገር ተመለስኩኝ ከዛ በኋላ ሀገር ተመልሼ ወደዴ ማለት ወደ ያው በሰዎች እንድጠላ አደረገ እሱ ግን በቃ በአካባቢ ባሉት ሰዎች ሁሉ ላይ ኢትዮጵያ ባሉት አዎ ከዛ ሆኖ ከዛ ሆኖ አንደኛ መህቴናት ሷንት ማለት አንደኛ ህቴናት በቃ ከእሱ ጋር በመነጋገር የኑላ ነገር እንዲደርስብኝ ያደረገች እሷ ሌዋናት ለምን እኔ ታማኝ ነኝ እኔ እንደዚህ ነኝ ብዬ በምናገበራሴ በሚወጣው አንደ በቴ እሱ ነገር እሱ ደግሞ ክፉ ነገሮችን በእኔ ለመጠን ሰስፈለግ በዙሬ ባሉ ሰዎች ሁሉ ኮንታክት አለው አሀ ኮንታክት አለው በሬል ክላቸዋል ከዛ ስላንች መጥፎ ነገር በቃ በአካባቢ እንድጠላ አደረጉኝ ማለት ነው እስቲል እስካሁን ግን እኔ ጠንካራ ነኝ ምንም አይመስለኝ በሰወሪ ትመወድቅ ሰው አደለሁኝም እና እነግረው ነበረ አንተን እንደዚህ ወቴ ነበላሻው አንተን እንደዚህ ያደረግከው እለው ነበረ ስቲል እስካሁን ድረስ በቃ በአካባቢ ባሎች ሰዎች ሁሉ እጠቃለሁ ማለት ነው ወደ እኔ የሚመጡት እኔ የምለውን ለመስማት ከባክ እኔ የምለውን ነገር ለመስማት እንጂ በኋላ ላይ ለእሱ ሄዶ ለመናገር ወይንም እኔ ለማስጠቃት ነው በአካባቢ ባሉ ሰዎች ሁሉ ተጠላው በቤተሰብ በእህቶቼ ተጠላው በቃ እህቴ እንደዚህ ወሬ በምትልበት ሰዓት በቃ ጠሉኝ ማለት ነው እኔ ግን ያሰው አደለሁ እነሱ የሚሉኝን ሰው እኔ አደለሁ እነሱ ስላሉ ደግሞ እኔ ምንም አልሆንም እግዚአብሔር ከኔ ጋር ነው ከዛ ይህን ነገር ኢትዮጵያ ገባዊ ተመልሽ ደግሞ የሳውዲ ፕሮሰስ ጀምሪ ወደ ሳውዲ ሄድኩኝ ማለት ነው ወደ ሳውዲ ሲሄድ ግን እዛ ጋ የገጠመኝ ነገር ያው ይሄ ነው ነገር ነው የገጠመኝ የነበረው ማለት ነው የገጣሚኝ ነገር ያው እነሱ የሚያውቋቸው ሰዎች ቤት ነው የገባሁት እነሱ የሚያውቋቸው ሰዎች ቤት ነው የገባሁትኝ እነሱም እነዛ የሚያደርጉኝን ነገር ማድረግ ጀመሩ ማለት ነው አሁን ይሄ ማስለው ነገርን በቃ እሷ ውሃው ሊሆነ ነገር ታደርጋለች በቃ እሷን ሰዓት እናስላለን ምናምን የሚሉ እንደዚህ የክፋት ወሬዎች ማለት ነው ግን ምን አይደለም ያደረግኩት እነሱ ሌላ ያደረግኩትን ነገር ነው አዙረው እንትን ያሉት ግን እኔ ምንም ነገር አላደረግኩኝም አሁን እነዛም እንደዚህ ማድረግ ጀመሩ ማለት ነው ከዛ ስከታተላቸው ነገራቸው ሁሉ አንድ ነው በቃ የሚያደርጉት ግን ጸሎት አደርግ ነበር ነገራቸው ሁሉ እነሱ የሚያደርጉትን ነገር ነው ልብሽንስ እንዴት ነው ሊወስዱ ነበር ብለሽ ላይ ሴትዮዋ እንደዚህ እየሰራ ሁሌ ስለ ልብ ነው የምታወራኝ እሺ በቃ ኒ ልቤን ያመኛል ልቤ ደሜ ወደ መዘዋበራ ወደ ስሬ መርጨት አይችልም እና ይዘዋወረም ሁሌ ታወራኛለች እንደዚህ እያለች ማለት ነው ስተኛው ዙር የማን ያዟልሸቱ የቡድን ስልጠና ነው ይህ ስልጠናችን መንፈሳችሁ እንዲነቃ አለም ላይ ውስጣችሁ ለማንኛውም ስኬት እንዲበቃ የሚያደርግ ነው በርካቶች ተምረው ራሳቸውን አውቀው ተለውጠውበታል እርስዎ ደግሞ በ13ኛው ላይ ይሳተፉና ሕይወቶን ይቀይሩ ያለም ቦታ አነስተኛ ስለሆነ በ በጆሮ 9872020 አሁኑን ደውሉና ተመዝገቡ እቺ ሲትዩ ምን አስባሉ ራሴ መመርመር ጀመርኩኝ ምን ሲትዩ ነገር ማለት በዛ ወዴ ቤት ከላሱ አለ አንት ምናምን ነገረኛለች በዛ አንዴ እንደውም በቃ እንደዚህ ስደውል ምናምን ስልክ ጠቅላላ ኮንታክት አድርገውታል ማለት ነው ወደ እነሱ ኮንታክት አድርገውታል ማለት እኔ የማወረውን ነገር ለመስማት ማለት ነው ከዛ መደወል ጀመርኩኝ ማለት ነው ከዚህ ወሰደኝ ኔ ኤጀንሲው ጋር መደወል ጀመርኩኝ ከዛ እንደዚህ ሊያደርጉ ነው እንደዚህ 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 መናገር ጀመርኩኝ እነሱ አሁን በቃ ስልኬን ኮንታክት አድርገው ከማንም ጋር እንዳልገናኝ ማለት ነው ስልኬን ኮንታክት አደረጋሉ እኔ በሙደውል ሰዓት ማንንም ማግኘት አልችልም በማዕከል ያቋርጡብኛል ማንንም ማግኘት አልችልም ምን ሊያደረጉ ዛ እነሱ ልቤን አውጥተው ለሴት ያ ሊሰጡ ሊሰጡ ነበርእኔሁ ሲያወሩ እየሰማ ሲያወሩበአረበኛ ነው የሚያወሩት በአረበኛ ነው እግዚአብሔር ደግሞ ሁሌ እነሱ ንን በሚያወሩ ሰዓት ደግሞ መጥፎ ነገር ነው በቃ ቶሎ ብዬ የምሰማ ያለት እና እኔ ደግሞ ፈሪም ነኝ ብዬ ለው በዛ ላይ እንደዚህ ክፋት ምንም እንትስላል ጭንቀት ይይዘኛል ቶሎ ማለት ነው እፈር እና መስራት አልቻልኩም በቃ ስራይ ማለት ነው በቃ ልቧን ወስድን ለእናታችን ሁሉም ምዛ ቤት አሉት የካንሰር ተጠቂዎች ናቸው የካንሰር ተጠቂዎች ናቸው እና ክላሳቸው ሁላ መድኒት ነው በቃ መድኒት ነው የሴትዮዋ መድኒት ልነገር አልችልም በቃ ብዙ ነገር በሽታ ነው ያለባት እና መድኒቷን ቀን በቀን አኪም ቤት ናት በቃ ቀን በቀን አኪም ቤት ናት እና መድኒቷን ሳያው ለራሴም ህመም ሆነብኝ በቃ ወይ ኩላሊቷን ልቧን ከዛ እኔ ል በቃ ልጅ ልቧን ምናምን ነገር ለእናቴ ሴት ልጅ አለቻት እና ሁሉ ነገር በቃ እሷ ማድረግ እንደምትችል ነው በቃ የምታስበው እና ግን ማለት ነው የነሱም ጥፋት ሆኖ ግን እኔ የመስራትን ፍላጎት ስለነበረኝ እግሯ አስርየት ሰው ደግሞ ራሴ አስቀይሞኝም ቢሆን ሰው ይቅር ማለት እወዳለሁ እግሯ ስር ተደፍቼ ሴትየዋን በቃ ይቅርታ አርጊልኝ መስራትን ስለምፈልግ ብቻ ይቅርታ አርጊልኝ ካጠፋ በ የሆነ ነገር ተንኮል ትፈልጋለች ማለት ነው ከዚ ይቅርታ አርጊልኝ እሺ ምና ብየግሯ ስር ይደፋለሁ በ የዋህ እንደሆንኩ አወቁ የፈለጉትን ነገር ማድረግ እንደሚችሉ አወቁ ማለት ነው ከዛ በቃችን ልጅ የሆነ ነገር አርገናት እንትን ማለት አል ውጭ ሌላ ቤት አለ እና እዛ አስገብተን እንዘጋባታለን ዘግተንባት ከቤት ወታጠፍታለች እንላለን ከግቢ ውጭ ሌላ ቤት አላት በሩ ጋ እና እዛ አስገብተን በሩ እንቆልፋለን ከዛ በኋላ ግን እኛ ላየናትም ወታ ጠፍታለች ነው የምንለው ለምን ወታ ማለት እንደፈለጉ ታቃለ እዛ ጋር ወጥቼ ስለጠፋው ከእነሱ ጋር ተነጋግረው እዚህ ጋር ወታ በሉ እና እዛው ጋር አስገብተን እንዘጋባታለን ከዛ በኋላ እምናታችን ትድናለች በቃ ይህ እሷ ንትን እንወስዳለን ምናምን ብለው ሲያወሩ ሰማቸው ከዛ በኋላ ጭንጋ ሳያዘኝ በቃ መስራት አልቻልኩም ስራይ ማለት ነው ከዛ እዚህ እንትን እንትማለ በዋትሳፕ እንትማለ ልጁ ማናገር ጀመርኩ ማለት ነው በቴሌግራም እዚህ ያለው ልጅ አዎ እዚህ ወሰደኝን ኤጀንሲ ማናገር ጀመርኩ ማለት ነው ሳናግረው ሳናግረው እዛ ነው የምሰራበት ቤት ውስጥ እኔ የወሰደኝ ካምባኒ እዛ አገር እዛ ነው የምትሰራው ከዛ እሷ አንዛ ጋር ወጥረው ያዟት ማለት ነው ምንም ማድረግ አልቻሉ ከዚህ እኔ ስደውል እነዚህ ደግሞ ወደዛ ይደውላሉ ማለት ነው ከዛ እችን ልጅ በአስቸኳይ በቃ ወደ አገሯ እንድትመልሷት ከዛ አሁን ደጋግሜ ምንም ለውጥ አልመጣም አሁን ስደውል ምንም ለውጥ አልመጣም ሳይ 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 ግን በዛ መካከል ላይ በጣም ጻሎ ትጸል ነበረ ከዛ አንቺ ትጸል ያለች ትለኛለች ሴትያ አው እኔ ጸል በጣም ነው ምጸል ተጸልያለሽ በጣም ነው ምትጸልዩ እንቲ መሲህ ትለኛለች መሲ ማለት የክርስቲያን ነው በእነሱ መሲህ ነው የሚባለ እና ትጸልያለች ተኛው በጣም ነው ምጸል ወላት አለሁ ከዛ ወደዚህ ሲተው ደጋግሞ ወደዚህ መደወል ጀመሩ እና እዚህ ዘ ወደዛ ወጠረው የያዟት ያችኛዋን ማለት ነው ካምፓኒ ውስጥ የምትሰራዋለች ወጠረው ያዟት ተገናኙ ይገናኛሉ እና ወጠረው የያዟት ከዛ በቃችን ልጅ ወደ ገሯት በቃ ረመዳን አልፎ ነው የምትሄደው ትላለ ሴት ያለበለዛ አትሄድም ግን ያ ነገር ሁሉ ክፋትተም ኮል በእኔ ላይ መደር የምበላው ምግብም እንደዚህ ማሳል ጀመረ ማስታወቅ ምናምን ነገር በቃ ለእግሬን ይደክመኛል ምናምን ስራን መስራት አልቻልኩኝም ከዛ ወጥራ ያዘች መሄድ አለባት ወደ ገሯ ተባለ ከዛ ወተወ በቃቃሽን አዘጋጅ ምናምን አሉኝ ማለት ነው እግዚአብሔር ነገር ይገርማል ማለት ነው እግዚአብሔር ሁሌም ከኔ ጋር እንዳለ ነው ማስበው ከዛው ወደ ገሬ ወደ መጣው ማለት ነው አራት ነው የሰራሁት አራት ወር ሰራሁኝ ወደ ማለት ነው በኋላ እኔ ጋ ነበረ ከዛ በቃ ውስጥ የሰላም ነው በቃ ሰላም ነው የሆንኩትኝ በቃ ሁሉን ነገር እንድረሳ ነው የሆንኩትኝ እና መተው አልቻልኩም ነበር ስ አሁን ድረስ ያንን ነገር የሱን ስልክ ማየት በቃ እሱም ገብቼ ስቴል እስካሁን ይደጉልልኝ ነበረ ማለት ነው ነገር ያለው ባለፈው ማጥፋት እንኳን አጥፍቼ ብሎ ካርጊ እንኳን በቃ እሱ ከገባና ከፍትና ደግሞ ተመልሽ ያየዋሉ እና አወራውላ ነበረ ግን በቃ እያስጣል ላይ መጣ አሁን ላይ በቃ መጣ ብሎ ካረኩ ከስልክ ያጠፈውትን ነው ግን አሁን ላይ የሆነ ሰላም በቃ ሰላም ሁሉን ነገር ወደኋላ ይንድረሳ ሆኝ ያለሁኝ እና እግዚአብሔር የተመሰገነ ይሁን እና እኔ ለሰዎች ክፉ አላስብም እውነትን በምን ስለምናገር ለምን እውነትን ትመገር ያለሽ በሚለውን ወደ ውሸትን ለእኔ ውሸትን ለማስተማር ማለት ነው እኔ ደግሞ እንደዛ አይነት አደለውም ስቲበእህቶቼ አምነው ተቀብለውታል ይህን ነገር ገባ በእህቶቼ እንዲጠሉኝ ተደረግኩኝ ግን ምንም አይመስለኝም እኔ አሁን አንቺ ምንድነው የምትፈልግ የሚያዩ ተከታዮች አሉ እዚ ሀገር መተሻል ኢትዮጵያዊ ላይፍ ያሳዝናል የሚገርምሽ ነገር እስራኤላውያን ነበሩ በመላው ዓለም ተበትነው ብዙ ግፍ ያዩት ግን ከነሱም በላይ እየተሰቃዩ የሚገኙት ኢትዮጵያውያን ናቸው በመላው ዓለም ተሰደው በአረብ ሀገራት በአውሮፓ ሀገራት በሰሜን አሜሪካ ኢቨን አፍሪካ ሀገራት ልክ ሀገር እንደሌላቸው የተባረከ መሬት እንደሌላቸው ታሪክ እንደሌላቸው ይሰቃያሉ በቃ እንደ ሰው ሳይቆጠሩ እንዳሹ እየተመቱ ሱፐርማርኬት ውስጥ እየተናቁ እግዚአብሔር አንቺን አወጣሽ እንጂ አንቺን እዛ ቤት ውስጥ አስቀምጠው ልብሽን ቀዶ ጥገና አድርገ ወስደው ጠፍታለች ቢሉ ማንም አይጠይቃቸው ማን ይጠይቃቸዋል እንደው እግዚአብሔር ማህሪና ቸር ደግ አምላክ ስለሆነ ነው ለዚህ ያበቃሽ እና ግን ይህን የሚመለከቱ እህት ወንድሞች አሉ እዚህ ሀገር ላይ እንድትኖሪ ስራ እንድትሰሪ ልጅ ስንት አመት ሆነው

የሆነች ትንሽ ቦታ ብትኖረ መስራት ነው የምትፈልገው የራሴ መስራትና መስራት ነገር ምግብ ነገር መስራት ቡና ምናምን እንደዛ ነገር ብሰራ ደስ ይለኛል ምግብያለኝ ብሰራ ነው ማለት ነው ስለዚህ ቦታ ያላችሁ የሆነ ትንሽ የለሷ የሚሆን እስክትነሳ ድረስ ቦታ የሚሆን ያላችሁ አራት ኪሎ የሚሆን ቦሌ የሚሆን አዲስ አበባ ውስጥ ቦታ ወደ ሰፈር ሻከ ወደ ፒያሳም እዛ ቦታ ላይ ቦታ ያላችሁ ሰዎች ፕላስ ደግሞ እንድትነሳ መነሻ የሆናት ዘንድ ገንዘብን መስጠት እና በኩል መባረክ የምትፈልጉ ሰዎች ካላችሁ በ ላይ ደውላችሁ በገንዘብም አይዞች ከጎንሽ በማለትም በተለይ አረብ ሀገር ያላችሁ እህቶች እንደየአቅማችሁ አሜሪካም ያላችሁ ዩሮፕም ያላችሁ ሴቶችም ወንዶችም እንደየአቅማችሁ ታሪኳን እንግዲህ ተንፍሳለች እሷ ዚህ መታ በስተ መጨረሻ ማለት ምትሲ ነገር አለ እኔ በስተ መጨረሻ ማለት የምንፈልገው አረብ ሀገር ያሉ እህቶቼ በቃ ምንም ነገር ስለመሆኑ የተለያዩ ሃይማኖት ያላቸው ቢሆኑ ጸሎት ምንም ነገር በቃ ስራቸውንም ሲጀምሩ ማለት ነው ጸሎት አድርገው ቢጀምሩ የሚበሉትም ምንም ነገር ይሁን ለምን ፍራፍሬም አይሆንም ጸሎት አድርገው በቃ መብላት እንዳለባቸው ምነግራቸው የምፈልገው ማለት ነው ያ ነው ክብራትና ክብራን እንግዲህ የእንትን ፍስ ይህንን ይመስል ነበር እናንተም ደግሞ ጎን ለጎን አውሩ ታሪካችሁን አውሩ ይህንን ታሪክ ወደ እናንተ የምናቀርብበት ብቸኛው ምክንያት ሰዎች ሲተነፍሱ እናንተም እንድተነፍሱ እናንተ እንድትማሩ ነው እና ከጎናችሁ ላሉ ሰዎች ታሪካችሁን አውሩ ተናገሩ ተንፍሱ ስለሰማችሁን ስላደመጣችሁን ከልባርግ እናመሰግናለን ብስክራ ያደረጋቸው ሰዎች ብስክራይብ ላ ኮሜንት ሼር ማድረጋችሁን እንዳትርሱ መልካም ጊዜ ልን ሰማች ውስተኛው ዙር የማን ያዟልሸቱ የቡድን ስልጠና ነው ይህ ስልጠናችን መንፈሳችሁ እንዲነቃ ዓለም ላይ ውስጣችሁ ለማንኛውም ስኬት እንዲበቃ የሚያደርግ ነው በርካቶች ተምረው ራሳቸውን አውቀው ተለውጠውበታል እርስዎ ደግሞ በ13ኛው ላይ ይሳተፉና ሕይወቶን ይቀይሩ ያለን ቦታ አነስተኛ ስለሆነ በጀሮስጤን 77 2920 አሁኑን ደውሉና ተመዝገቡ